ودي ቤተሰቦቼ ጊዜያችሁን ሰጣችሁ ስለምታዳምጡኝ ምርጥ ምርጥ የጥበብ ስራ ለናንተ ይገባችኋልና በዳንኤል አስቲል ተጽፎ ቢዮናስ ተስፋዬ ወደ ሀገረኛ የተተረጎመውን ይህንን ሀያል ፍቅር የተሰኘ የሰው ልጆችን የደስታ የሐዘንና የፍቅር ስሜትን በስፋት ዓለማችን ላይ ማንም እስካሁን ስለማይረሳው የእውነት ተከስቶ ወደ ነበረ አሳዛኝ አደጋ መልሶ የሚወስደንን ማለትም ከበርካታ ዓመታት በፊት የተከሰተውን የታይታኒክ የመስመጥ አደጋ በአሳዛኝ ክስተቶች ውስጥ ተመልሶ ሕይወት ዘርቶ የምናይበት ድንቅ ሥራ ነውና ትወዱታላችሁ በሚል ይዤላችሁ ቀርቤያለሁ። እናንተም ታዲያ እንደ ሁልጊዜውም ትረካውን ስትጀምሩ ላይክ በማድረግ ጀምሩ እያልኩኝ ወደ ዝግጅት ያልፋለሁ። አመሰግናለሁ። ሐይቁ ላይ ያሳለፉትን ደስ የሚል ጊዜ አቋርጠው ወደ ቤት መመለሳቸው ሁሉንም ቅር ቢላቸውም፣ ነገር ግን ኢዶና ሳን ፍራንሲስኮስ ማከናወን የሚኖርባት በዛ ያሉ ጉዳዮች ስላሉ ግድ ነበር። ከቤን ጋር ሆና የጋዜጣው ድርጅት ወርሃዊ ስብሰባ ላይ የተሳተፈች ሲሆን ድርጅቱ ሥራውን እንዴት እንደሚያከናውን ለማወቅ ከፍተኛ ፍላጎት እንዳላት ለማሳየት ከመሞክሯን በተጨማሪ አንዳንድ ዋና ዋና የአቋም መመሪያ ውሳኔዎችንም የማጽደቅ ሥራ ላይ ኃላፊነቱን በዋናነት መውሰድ በይፋ ጀምራለች። ሁሉም ነገር እጅግ አስደሳች ሆኖ ነበር ያገኘችው። አሁንም ድረስ ግን የአባቷ ቦታ ላይ ተተክታ ለመስራት ምንም አይነት ፍላጎት አልነበራትም። ቢሆንም እሷ ልትሳተፍባቸው የምትችላቸው ቦታዎች ላይ ራሱ ገና ብዙ የምትማራቸው ነገሮች እንዳሉ ተረድታለች። የአባቷን ቦታ ግን ከጥቂት ዓመታት በኋላ ፊሊፕ ስለሚይዝ ለጊዜው በሌላ ባለሙያ እየተሸፈነ እንዲቆይ ውሳኔ ላይ ደርሳለች። ድርጅቱ ውስጥ የእሷን ውሳኔ የሚጠይቁ ጉዳዮችን ያለ ስህተት እንድትፈጽም ለደቂቃም ቢሆን ቤን እሷን ከመምከርና ልምዱን ከማካፈል አልተቆጠበም። ይህ ደግሞ ኤድዋናን እሱ አጠገቧ እስካለ ድረስ ምንም የሚያሳስባትና የሚያስፈራት አንዳች ነገር እንደሌለ ይበልጥ እንድታረጋግጥ ረድቷታል። ነገር ግን የነሐሴውን የሥራ ስብሰባ ካደረጉ በኋላ የነበረው ቀን አስቸጋሪ ሆኖባት ነበር። በፖስታ የሚላኩ መልእክቶችን እቤት ድረስ ይዞ የመጣው ባለሙያ ይዞት የመጣውን ተለቅ ያለ በወረቀት የተጠቀለለ ነገር ተቀብላ ከኢንግላንድ እንደተላከ ካረጋገጠች በኋላ ለወይዘሮ ባርነስ መግቢያ በር ላይ እንድታስቀምጠው ስትነግራት የቤታቸው ጓሮ የሚገኘውንና የእናታቸው የነበረውን የአበባ መትከያ ቦታ እያስተካከለች ነበር። ዕቃው ከአክስቷ ሊዝ እንደተላከ ብትገምትም ምን እንደሆነ ግን ማወቅ አልቻለችም። እጆቿ በአፈር እንደተለወሱና ጥቁር ቀሚሷ ላይ ያሉትን የሳር ቁርጥራጮች ሳታራግፍ ስሯን ጨርሳ ስትመለስ የተላከውን ዕቃ ገለጥ አድርጋ ስትመለከተው የላኩዩ ስም ይካም ሳይሆን ፊልድ ጀራርድ ነበር የሚለው። ስሙ የተጻፈበት የእጅ ጽሑፍ ከረጅም ጊዜ በፊት ያየችው የቻርልስ እናት መሆኑንም በጭራሽ አልጠፋትም። ወደ ኩሽና ገብታ እጇን ከታጠበች በኋላ ጥቅሉን በጥንቃቄ አንስታ ወደ መኝታ ቤት ይዛው ገባች። ዕቃውን ስትነካው እጆቿ እየተንቀጠቀጡ ነበር። የቻርልስ እናት እመቤት ፊልድ ጀራልድ ምን ልትልክላት እንደምትችል ልትገምት አልቻለችም። እናም ከቻርልስ ጋር የተያያዘ ሊሆን ይችላል የሚለው ሐሳብ ከፍርሃት በላይ የሆነ ስሜት ነበር የለቀቀባት። ትልልቆቹ ወንዶች ጓደኞቻቸውን ለማግኘት ስለወጡና ትንንሾቹን ልጆች ደግሞ ወይዘሮ ባርነስ
ወደ አዲሱ መናፈሻ ይዛቸው ስለሄደች ቤት ውስጥ ፍጹም ጸጥታ ሰፍኗል። እመቤት ፊትጀራልድ የላከችላት ዕቃ ስትከፍት የሚያቋርጣት ማንም ሰው አልነበረም። ዕቃው መጀመሪያ በፖስታ ማመላለሻ መኪና ከዛም በባቡር ስለመጣ ከእንግላንድ እሷ ያለችበት ቦታ ለመድረስ ከአንድ ወር ጊዜ በላይ ወስዶበታል። ጥቅልሉ ቅልል ያለ እንደሆነ ኢድዋና ታዝባለች። እንዳውም ውስጡ ምንም ነገር የተቀመጠ ሁሉ አይመስልም። ስትከፍተው በሰማያዊ ወረቀት የተጻፈ ደብዳቤ የተለጠፈበት ነጭ ሳጥን አገኘች። ሳጥን ውስጥ ምን እንዳለ ለማወቅ ካደረባት ጉጉት የተነሳ ደብዳቤውን እንኳን ሳታነብ ሳጥኑን ለመዝጋት የታሰረውን ገመድ ፈታው ክዳኑን ከፈተችው። በሳጥኑ ተሸፍኖ የነበረውን ዕቃ ስትመለከት ትንፋሿ በድንጋጤ ለተወሰነ ሰከንዶች ቆሞ ነበር። ለሰርጓ ቀን ልታመጣላት እመቤት ፊትጀራልድ ራሷ በእጆቿ የሰራችላት የወንፊት ሻሽ፣ ከሐር ጨርቅ የተሰራ ጥላስ፣ ከሙሽራ ቀሚስ ጋር የሚደረግ አይነ ርግብና በነጭ ጥልፍ የተሰሩ ውድ የሙሽራ የእጅ ጓንቶች ነበሩ። ሻሹን አይንርግቡንና ጓንቶቹን በሚንቀጠቀጡ እጆቿ አድርጋ መስታወቱ ፊት ስትቆም ከግር ጥፍሯ እስከ አናት ጸጉሯ ድረስ የተሰማትን ህመም ለመቋቋም እየሞከረች የሰርጓን ቀሚስ ደግሞ ብትደርብ ምን ትመስል እንደነበረ ራሷን ከአይኖቿ ሞልተው በጉንጮቿ ላይ እየፈሰሰ በነበረው እንባ ውስጥ በመስታወት እየተመለከተች ለመገመት ሞከረች። ስለዚህ ሁኔታ ላለማሰብ እስካሁን ስታደርግ የነበረውን ጥረት ዛሬ ተላኩላት ዕቃዎች ያከሸፉባት። ሻሹን ሳታወልቅ አልጋዋ ላይ በቀስታ ተቀምጣ ድምፅ ሳታወጣ እንባዋን እያፈሰች እመቤት ፊትጀራልድ አብራ የላከችላትን ደብዳቤ ማንበብ ጀመረች። ከወራቶች በኋላ ጥቁር የሐዘን ቀሚሷን ለብሳ ጭንቅላቷ ላይ ያለው ለሰርጓ ተዘጋጅቶ የነበረው ሻሽ በንፋስ እየተውለበለበ የብቸኝነትና የተስፋ መቁረጥ ስሜት ውስጧን አቃጠላት። ኤድዋን አይኔውድ ማንበብ ስጀምር ልክ በአካል ቀርባ የምታወራት ነበር የመሰላት። እንባዋን መቆጣጠር አልቻለችም። ከቻርልስ ጋር በአካልም በጸባይም በጣም ነበር የሚመሳሰሉት። የቻርልስ እናት እመቤት ፊትጀራልድ ልክ እንደ ቻርልስ ረጅምና በተፈጥሮ ግርማ ሞገስ የታደለች ደንበኛ እንግሊዛዊ ነች። ለቅስፈት እንኳን ስለ አንቺ ማሰብ አቁመን አናውቅም። ሁልጊዜም ስለ አንቺ እናወራለን። ለመጨረሻ ጊዜ ከተገናኘን ገና 4 ወራት በቅጡ ያልሞላም ቢሆን በዚህ አጭር ጊዜ ውስጥ ይህ ሁሉ ነገር መቀየር መቻሉን አምኖ ለመቀበል እጅግ አስቸጋሪ ሆኖብናል። እነዚህን ዕቃዎች ስንልክልሽ እኔና ቻርልስ አባት ምን ያህል አዘንሽን ሊቀሰቅስብሽ እንደሚችል በማሰብ እየፈራንና በጸጸትም ተሞልተን ነው። ከሰርግሽ ቀን በፊት አዘጋጅቼ ለመጨረስ ሙሉ ጊዜን ነበር ያጠፋውባቸው። ከቻርልስ አባት ጋር ለረጅም ጊዜ ካሰብንበት በኋላ የሚገቡት ላንቺ ነው ብለን ውሳኔ ላይ ደረስን። ከቻርልስ ጋር ያሳለፋችሁትን ምርጥ ጊዜና እሱም ከመሞቱ በፊት ምን ያህል ይወድሽ እንደነበረ ለማስታወስ ብቻ እንጂ ቀሪውን ሕይወትሽን በመጥፎ ስሜት እየሞሉ እንዲበጠብጡሽ አትፍቀጅላቸው። በሕይወቱ ውስጥ ከማንም ጋር የማያነጻጽርሽ እጅግ ውዷና ምርጧ ሴት ለቻርልስ አንቺ ብቻ እንደነበርሽ የሚያረጋግጡልሽ ምልክቶች ናቸው። እርግጥ ነው ከቻርልስ ጋር በጣም ደስተኛ ባልና ሚስት ትሆኑ ነበር። ነገር ግን በቃ አልሆነም። ሁልጊዜ ማጣትሽን ብቻ እያሰብሽ የወደፊት ሕይወትሽን አታበላሽው። ከፈለግሽ ምናልባት አንድ ጊዜ ብቻ ያቸውና ከልክ በላይ እያፈቅርሽ የነበረውን ውድ ልጃችንን አስታውሰሽ ጸሎት አድርሰሽ አርቀሽ አስቀምጫቸው። አንድ ቀን በድጋሚ እንደምናይሽ ተስፋ አለን። ለአሁኑ ግን ወንድሞችሽንና እህቶችሽን ሰላም በይልን። ኢድዋና አሁንም ወደፊትም ከአእምሯችን አጠፊም፣ ሁልጊዜም እንወድሻለን። ከስር ፊርማዋን አኑራለች ማርጋሬት ፊትጀራልድ። ኢድዋና ግን እምባዋ አይኖቿን ስለሸፈናት በደንብ አላነበበችውም።
የሰረኛው ክፍል በር ተከፍቶ ልጆቹ ስሞን እየጠሩ ወደ መኝታ ቤቷ እየተንጋጉ እስኪመጡ ድረስ አልጋዋ ላይ ቀርቀራ ለረጅም ሰዓት በሐሳብ እንደተዋጠች ተቀምጣ ነበር። በድንገት ቀኑ ስታሰላው ቻርልስ በሕይወት ቢኖር ኖሮ የሰርጋቸው ቀን ነገ ይሆን እንደነበረ ትዝ አላት። ወላጆቹም እቃዎቹን ለመላክ የፈለጉበት ምክንያትም በደንብ ገባት። ጭንቅላቷን በሐዘን እየወዘወዘች ሻሿን፣ አይነ ርግቧንና ጓንቶቿን በጥንቃቄ እያወለቀች ሳጥን ውስጥ መልሳ ስታስቀምጥ ፊቷ ላይ በግልጽ ለመንገር የሚከብድ ነገር ይስተዋል ነበር። መጀመሪያ በደስታ እየሳቀች በሩን ከፍታ እየሮጠች ኤድዋና ክንዶች ውስጥ የተወሸቀችው ፋኒ ነበረች። እንባዎቿን ወይም በሐዘን አመድ የመሰለውን ፊቷን አላስተዋለችውም። ብታይ እንኳን ምን እንደተፈጠረ ለመረዳት እድሜዋም አይፈቅድላትም። ፋኒ መናፈሻው ስላሳለፉት ጊዜ በኮልታፏፏ ስትቀባጥር ኢድዋና ሳጥኑን ዕቃ መደርደሪያ ላይ እያስቀመጠች እያዳመጠቻት ባይሆንም፣ ነገር ግን በሌላ ሐሳብ የተወጠረ ጭንቅላቷን እየሰማቻት እንደሆነ ለማስመሰል ወደ ላይና ወደ ታች እያወዛወዘች ነበር። ጀልባዎች ሁሉ ነበሩ፣ ፋኒ ገለጿን ቀጠለች። ወዲያውኑ ግን ትንሿን ፊቷን ኮስተር አድርጋ ግን እኛ እኮ ጀልባ አንወድም፣ እንወዳለን እንዴት ሄድ? ወደ ክፍሉ እየገባ ጭንቅላቱን በአሉታ እየነቀነቀ ለፋኒ ጥያቄ መልስ ሲሰጥ አሌክሲስም ከጀርባ ቆማ ነበር። አሌክሲስ የኢድዋናን ፊት ትኩር ብላ እየተመለከተች አንድ ችግር እንደተፈጠረ እርግጠኛ ብትሆንም ምን ሊሆን እንደሚችል ግን መገመት አልቻለችም። ፊሊፕ ግን ኢድዋና ፊት ላይ ስላስተዋለው እንግዳ የሆነ ስሜት ስለታዘበ ልጆቹ ወደ መኝታቸው ከሄዱ በኋላ ቀስ ብሎ የተፈጠረ ነገር አለ እንዴ ሲል ጥያቄ ያቀረበ። ሁልጊዜም ስለ ኢድዋና እንደተጨነቀ ለትንሾቹ ደግሞ የአባትነት ሚናን ለመጫወት እንደሞከረ ነበር። ደህና ነሽ ዊን? ራሷን በዝግታ ወደ ላይና ወደ ታች እየወዘወዘች ስለ ተላከላት ዕቃ ልትነግረው ብትፈልግም አንድም ቃል እንኳን ካፏ ለማውጣት አልቻለችም። ነገ የሰርጌ ቀን ይሆን እንደነበረ ያስታውስ ይሆን ወይ እያለች ስታስቆይችና ደህና ነኝ። ትንሽ ቆይታ ከመቤት ፊትጀራልድ ከቻርልስ እናት ዛሬ ደብዳቤ ደረሰኝ። ጆርጅ ሁኔታው ኢድዋና ላይ ሊፈጥረው የሚችለውን ስሜት ለመረዳት ገና ወጣት ቢሆንም ፊሊፕ ግን ምን እየተሰማት እንደሆነ ለመረዳት ጊዜ አልወሰደበትም። እንዴት ናት ታዲያ? ደህና ናት ብዬ ገምታለሁ። ፊሊፕን በአዝኔታ እየተመለከተችው መለሰችለት። ምንም እንኳን ገና የ17 ዓመት ወጣት ቢሆንም አንድ ስለ ሁሉም ነገር ልታወራው የሚገባው ሰው ግን አስፈልጓት ነበር። ነገ እኮ ይሆን ነበር። ድምጿ ሻካራና በጣም ዝቅ ያለ ነበር። ቃላቶቹን ለማውጣት ስላልቻለች ፊቷን በተቃራኒ አቅጣጫ ዙራ ትንፋሽ ወደ ውስጥ በረጅሙ ሳበች። ፊሊፕ ረጋ ብሎ ክንዶቿን ይዞ ወደ ራሱ ሲያዞራት አይኖቿ በእንባት ሞልተዋል። ይቅርታ ይቅርታ ወንድሜ። ኦ ዊኒ፣ ወደ ራሱ ይበልጥ አስጠግቶ ሲያቅፋት የሱም አይኖች እንባ ቀረው ነበር። ለምን ግን ሆነ? እያንሾካሾከች ለምን በቂ አደጋ ጊዜ ጀልባዎች አላዘጋጁም? ያን ያህል ከባድ ነገር አልነበረም። ለሁሉም ተሳፋሪ የአደጋ ጊዜ ጀልባ ማዘጋጀት ይቻል ነበር። የተከሰቱትም ነገሮች በሙሉ በተቃራኒ ሆኑ ነበር። ነገር ግን ስለ ጀልባዎቹ ብቻ ሳይሆን ብዙ ለምን የሚል ጥያቄ የሚያስነሱ በቁጭት የሚያንገበግቡ መሆን ይችሉ የነበሩ ግን ያልሆኑ፣ ለምሳሌ ለምን ካሊፎርኒያ የተባለችው መርከብ የሬዲዮ መገናኛዋን አጠፋች? ለምን የአደጋ ጊዜ የደረሱልን መልእክት የሆኑት ርችቶች አትላንቲክ ውቅያኖስ ላይ ከታይታኒክ ሲተኮሱ መልስ ለመስጠት ችላሉ? ከታይታኒክ በቅርብ ማይል ርቀት ላይ ነበር የሚገኙት። እናም ሁሉንም ተሳፋሪ ከአደጋው መታደግ ይችሉ ነበር።
يادغا غزي تريو لمسمات فقادنيا بيونو نورو او قچت بچا اونغن لوط احمدوم ادوانا يسرغوا قنيون كنبرولت عند مشيت بفيت وندموا كندوش توشقا بقچت من سكسقوان قتلج مجرمت النمي تشالو يزانا متي قلنا بعال لهو اللومي بيت سبابالات بتا ماس تشجارون وباتشو نبر بيانس لتل اللي قوتشو إدوانا تننشوتشون يتفترو اللي يونت لماسب جزين دينو راتشو بيتوس كيك بمقاقرنا بتل يهي يسروش لتتامداتشو مكرج بين لقوبين ياتشو متوس لنبر وندوتشون يموتر مكيناوشو دمي قوبين يبتنا يتليا يو تريتو چودي ميتايو بتبوتا يو سداچو سيون ما تالاي دقمو فيرمونتو تيل فيل لفيت يتتكلون يغن نازاف مبرات انديو خلون ميزو اچو مهيدون چمرو بالون ولاجو چاچن عبرو بيهون نورو يميلو قجد بمتونم بيهون كنسو اللاچو ياسالفو زند يميتشالون خلو سيادرگنبر ليلوچ يولاجو اتشاكو قوادين يوچم ابيتا اتشو يقابزو اتشو بيونم نگرگن بقبجاو سمي تاتشو يبالت تغورتونا ولاجال بامونا اتشونم يباسا اندي استاوسوا درقو اتشو نبر يالفو أليكسيس اهونم باساب جلت تبلو كمهيد چگروا يالتلاقكش بيونم ايدوان اغن تسفا بالمقرد كزيوني توا تاققم زند سوان كمردات بوزنا تاوكم ايدوانا በተደጋጋሚ የናቷ ክፍል ውስጥ ቁጭ ብላ ስትተክዝ አንዳንዴም ስታለቅስ የምታገኛት ቢሆንም ከመቆጣትና ከመገጸስ ይልቅ አብራት ቁጭ ብላ ስለተለያዩ ነገሮች ልታወራ ተሞክራለች። ቀስ በቀስም አንዳንድ ጊዜም ቢሆን ትንሹ አሌክሲስ ከሌሎቹም ጋር የመቀላቀል ፍላጎት እያሳየች መምጣት ጀመረች። ወደ እናታቸው ክፍል መሄድ ሁልጊዜም ከአሌክሲስ በስተቀር ኢድዋናና ሌሎቹ ልጆች ላይ ልክ እንደ አስፈሪ ቦታ ፍራትና ድንጋጤን ይፈጥርባቸው ነበር። በርግጥ ወላጆቻቸው ልክ እንደ ተቀደሰ ቦታ ነበር የሚቆጥሩት። ይብርትም የኪትም ልብሶች እስካሁን ድረስ ቁም ሳጥናቸው ውስጥ እንደተሰቀሉ አልወረዱም። ኢድዋና ልታስወግዳቸው ብትፈልግም በፍጹም ልትደፍር ግን አልቻለችም። የእናቷ የጸጉር ብሩሾች ኮርቅ የተሰራው ባለመስታወት ኮሜዲ ነው። አሁንም እናቷ ለመጨረሻ ጊዜ ካስቀመጠቻቸው ቦታ አልተንቀሳቀሱም። ወይዘሮ ባርነስም አቧራቸውን በጥንቃቄ ከማራገፍ ውጪ በጭራሽ ልትነካቸው አትፈልግም። እንዳውም ከቅርብ ጊዜ ወዲህ ጭራሽ ወደ ክፍሉ መሄድ ሁሉ ሙሉ በሙሉ አቆማለች። እሷ እንደምትለው ከሆነ ወደ ክፍሉ ስትገባ ሁልጊዜም የሚቀሰቀስባት ናዘን መቆጣጠር ያቀታታል። እንዶትሮ አሌክሲስን ከዛው ጦታ ወደ ክፍሉ አመመለሱላ ቆማለች። ኢድዋና ወላጆቿ አሁንም በቅርብ ያሉ ስለሚመስላትና ስለነሱ ስለሚያስታውሳት በተደጋጋሚ ወደ ክፍሉ ትገባለች። ነገር ግን ከማንም ጋር ስለዚህ ጉዳይ አንስታ አውርታ ታውቅም። ከተለዩት ገና 8 ወር ብቻ መሆኑን ለማመን ሁልጊዜ የሚያስቸግራት ነበር። ባንድ ጎኑ ገና ቅስፈት እንኳን የሞላ ይመስላታል። በሌላ ጎኑ ደግሞ በጣም ረጅም ጊዜ ሆነም ይመስላታል። ያሉላጆቻቸው ያሳለፉት የመጀመሪያ አመት ባል ቢሆንም በዚያም በዚህም ብለው ራሳቸውን ደስተኛ ለማድረግ ያደረጉት ጥረት በመጠኑም ቢሆን ተሳክቶላቸዋል ማለት ይቻላል። ኢድዋና ግን እጅግ አድካሚ ነበር። ነገር ግን በቻለችው መጠን በትዕግስትና በዘዴ ሁሉ ነገር እንዲከናወን ማድረግ ይችላልች። ልጆቹ ሁልጊዜም ለገና በዓል የሚያደርጓቸው ነገሮች በሙሉ እንዳይቀሩባቸው ያደረገችው ጥረት ከሞላ ጎደል ውጤታማ ሆኗል። ትንንሽ ብስኩቶች ጋግረዋል። ወደ ቤተክርስቲያን ሄደዋል።
ولاجوچاچو ከሌሎች አመት በዓላት ለይተው ለገና በዓል ብቻ በድንገት የሚሰጧቸውን ስጦታዎች ሁሉ እሷና ቤን ወላጆቻቸው ቦታ በመሆን እንዳልፋቸው አድርገዋል። ፊሊፕም በስተመጨረሻ ላደረገችላቸው ነገሮች በሙሉ ራሱንና የተቀሩት ልጆች ወክሎ አመሰገናት። በርትም ሁልጊዜ በተመሳሳይ መንገድ ኬትን ያመሰግናት እንደነበረ ኤድዋን አስተውሳ በፍይታ ፈገጋለች። بين ليدوانا بسطوتها متقلات بتقام ميامر يانغت لبس سيون تقوري هذا اللبسوان قيرا لمايت بتقام نافقوس لنبرة هم بلي مرة توقلم سمايو نبر بتقور كرم دي غزالة تاسوي نبرة بيونم نغرقين يارتشون تبل بلو بلي لاك ألم عدرقو بلي لاك ألم لبس لبسش لمايت انديت اندقوا قوات توقيم مقبال سميت إنسيلات السودك مو ستوتون كفتا أي تامس الجنتشو لجوتشوم لبين يراس هاتشون ستوتا عزقاش تولت نبر جورج بجويس الرون كونجو يبئر ماسك مجاسي ستو فليب دقمو يميامر يمزافيا بئر عبر كتولتال إدوانام أباتو أبتاميو الدوين نبرون يجي كفاف ماسكيجا بتنقاقي مرطاو تطنبر يسطچو لبين سطوتاو بتام اندمياسدسطونا تلك ترغوم اندميسطو بتاوقم كمسطوتو بفيكن فليپنا جورجين فقاداچون طيقا نبر ሁለቱም ግን بينن اند ሁለተኛ አባታቸው ቆጥሮ ስለነበረ በጣም ደስተኞች ነበሩ። ወላጆቻቸውን ካጡ በኋላ በፊትም ለነሱ ልክ እንደ بين دغ توتنا ቅርብ ጓደኛ ማንንም አልነበራቸውም። ሁሉም የሚወደድ ቀን ነበር ያሳለፉት። ለቢን ራሱ ከዚህ በፊት የገና በዓል ከባድ አዘንና ብቸኝነት እየፈጠረበት ነበር የሚያልፈው። 6 ዓመታት ወደ ኋላ ተመልሶ የመሬት መንቀጥቀጡ ከመከሰቱ በፊት ከቤተሰቡ ጋር እንዴት ያከብሩት እንደነበር ሲያስታውስ ይበልጥ ስሜቱ ይጎዳ ነበር። ይሄኛው የገና በዓል ግን አንዱ ላንዱ ደስታና ሳቅ እየፈጠሩ እየበሉ እየጠጡ እርስ በርስ እየተሳሳቁ ሁሉን ረስተው በሐሴት ተሞላው ነውላቸዋል። በመጨረሻ ቴድ በድካም ቤን ጭን ላይ እንቅልፍ ወሰደው። ቤንም ቀስ ብሎ ተሸክሞ መኝታ ቤት ወስዶ ሲያስተኛው ኤድዋና ትኩር ብላ ያስተዋለችው በውስጧ እውነትም በጣም ለቤተሰቧ መልካም ሰው እንደሆነና ለልጆቹና ለርሷ የሱ አብሯቸው መሆን ምን ያህል ነገሮችን ሁሉ እያቀለለላቸው እንደሆነ እያሰበች ሳይታወቃት ፈገጋለች። ፋኒ ልክ እንደ ቴድ እሷንም እቅፉ ውስጥ አድርጎ ወደ መኝታ ቤቷ እንዲወስዳት ለመነችው። ይህ ሁሉ ሲሆን አሌክሲስም በፈገግታ እያጀበችው ነበር። የመጨረሻውን አንድ ብርጭቆ ወይን ከትልልቆቹ ጋር ጠጥቶ ተሰናብቷቸው ከወጣ በኋላ ቤቱ ሲደርስ የተሰማው ደስታና እርካታ ከረጅም ጊዜ በኋላ ለመጀመሪያ ጊዜ እንደሆነ እያሰበ ነበር ወደ መኝታው ያቀናው። የአዲስ ዓመት አቀባበል በዓል ላይ አክስታቸው ሊዝ ከእንግላንድ ልትጎበኛቸው ይመጣች ሲሆን፣ ነገር ግን ከደረሰችበት አፍታ ጀምሮ ለቅሷን ማቋረጥ የምትችላት መስልም ነበር። ኤድዋና መጀመሪያ ስትሄድ ሁኔታዋንና የለበሰችው ቀሚስ እጅግ በጣም መጥቆር እርሷ ሳታውቅ አጎታቸው ሮፐርት የሞተ ሁሉ ነበር የመሰላት። ነገር ግን ሊዝ ፍጥን ብላ ሩፐርት በጣም አስጊ የሆነ የጤና ሁኔታ ላይ ቢገኝም እንዳልሞተ ግን አረጋግጠችላት። የኤድዋና ክንድ ይዛ ቤቱን ዙሪያውን እያየች ፊቷ በእንባ እንደተሞላ ሰላምታ መላኩን ነገረቻቸው። ልጆቹም ባየች ቁጥር ለቅሷ እየጠነከረ መምጣቱ የሁሉንም ስሜት በጣም ረብሾት ነበር። ስለ እህቷ ሞትና ልጆቹም ወላጅ አልባ ሆኖ ስለመቅረታቸው ማሰቡን በጭራሽ መቋቋም እንዳቃታት ለኤድዋና አስገልጽላት። ኤድዋና ላለፉት 8 ወራት የደረሰባቸውን መከራ ችሎ ለማለፍ ያደረጉትን ትግል አስታውሳ በስተመጨረሻም እየተሳካላቸው ባለበት ሰዓት አክስታቸው ሊዝ ይህም ማስተዋል አለመቻሏን እየነገረቻት ያለውን ነገር ቢያንስ ለማዳመጥ እንኳን አስቸጋሪ ሆኖባት ነበር።
ልጆቹ በጣም እንደተጎሳቆሉና ወዛቸው ሁሉ ተሟጦ እንዳለቀ ክርክርቻት በኋላ ምግብ የምታበስላቸው ባለሙያ ሁሉ ካላቸው ማን እንደሆነች ከሌላቸው ደግሞ መቅጠር እንዳለባት በወቀሳ መልክ ተናገረች። ከበፊት ጀምሮ አብራን የነበረችው ናት አክስት ሊዝ ወይዘሮ ባርነስን ታስታውሻታለሽ? ሊዝ ግን ልቅሷን ይበልጥ አጠናክራ ቀጠለች። ልጆቹን ብቻዋን ለማሳደግ መወሰኗ በጣም አስቸጋሪና አግባብ እንዳልሆነ ብትነግራትም ችግሩ ግን ምን እንደሆነ ለይታ አላስቀመጠችላትም። እሷ ራሷ ግን ሁኔታዋን አይቶ ላለፉ 8 ወራት ከባድ አዘንና ድብርት ውስጥ ተዘፍቃ መቆየቷን በቀላሉ መናገር ይቻላል። እህቷ መኝታ ቤት ስትገባ ከሞላ ጎደል ራሷን ወደ መሳት ሁሉ ደርሳ የነበረ ሲሆን እቃዎቿን ስትመለከት ደግሞ ጭራሽ ጩኸቷን ለቀቀችው። እኔ የምቋቋም አልችልም፣ እኔ አልችልም። ወይዶዋና እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ አይነት ነገር ታደርጊያለሽ? ኢድዋና ለምን እርሷን እየወቀሰቻት እንደሆነ እርግጠኛ አልነበረችም። አክስቷ ግን ጊዜ ሳታጠፋ ወዲያውኑ ግልጽ አደረገችላት። እንዴት ልክ ዛሬ ጠዋት ከቤት ሲወጡ ያስቀመጡት ይመስል ሁሉን ነገር እንደነበረ ትተዋለሽ። ልክ አይደለሽም ኢድዋና። ሊዝ ወደ ኢድዋና እየተመለከተች ጭንቅላቷን እየወዘወዘች በለቅሶ መንጨርጀር ጀመረች። አሁኑን ሁሉንም ማስጠቅለልሽ ከዚህ ማስወጣት ይኖርብሻል፣ አንባረቀችባት። ኢድዋና ነገሮች እየቀለሉ እንደማይወዱ ስለተረዳች ማድረግ የቻለችው ጭንቅላቷን በሽታ መነቅነቅ ብቻ ነበር። እስካሁን ያንን ለማድረግ ዝግጁ ስላልነበርን ነው። ኢድዋና ፊሊፕ በጥንቃቄ ያመጣላትን የብርጭቆ ውሃ እያቀበለቻት ድምጿን ዝቅ አድርጋ ተናገረች። እባክሽ አክስት ሊዝ፣ ይህን ያለ ራስሽን እስክትጎጂ ድረስ ማዘን የለብሽም። ለልጆቹም ቢሆን በጣም ከባድ ነው። እንዴት እንደዚህ ለማለት ትደፍሪያለሽ? ልክ ምንም ስሜት እንደሌለው ሰው። እንደገና ስቅስቅ ብላ ማልቀሷን ቀጠለች። ቤት ውስጥ የምታየውን እያንዳንዱን ዕቃ ከእህቷ ጋር እያያያዘች ድምጿን ይበልጥ ከፍ አድርጋ ማልቀስ ስትቀጥል ኢድዋና ትንንሾቹን ልጆች ደጅ ወጥተው እንዲጫወቱ ነገረቻቸው። ይህንን ሁሉ ወራት እንዴት ብቻዬን ባዘን ስሰቃይ እንደነበረ ብታውቂ፣ ሞቷ ምን ያህል እንደጎዳኝ ብቸኛው እህቴ። ነገር ግን ለኢድዋናና ለተቀሩት ልጆችም ብቸኛ እናት ነበረች። በርትም ቻርልስም አናም እንደዛው። ነገር ግን ሊዝ የሁሉንም ረስታ እርሷ ብቻ የተጎዳች ነበር የምትመስለው። ሩፐርት ወደ ኢንግላንድ መታችሁ እንድትኖሩ ሲነግርሽ መስማት ነበረብሽ። የመጀመሪያዋን የእህቷን ልጅ በሐዘን በተዋጠ ድምፅ ወቀሰቻት። ሁላችሁንም በሚገባ ብንከባከብ እችል ነበር። የልጆች እናት ልትሆን የምትችልበትን የመጨረሻ ዕድሏን ኢድዋና እንደነጠቀቻት አድርጋ ነበር እየተናገረች የነበረው። አሁን ግን ጠበቃው ለሩፐርት እንደነገረው ኢድዋና ወላጆቿን ተክታ ቤተሰቡ በሚገባ መንከባከብ ላይ የማንንም እርዳታ የማትፈልግበት ሁኔታ ላይ ስላልሆነች ሩፐርትን የሚያስጨንቀው ምንም ነገር እንደሌለ ስላረጋገጠለት ለአንዴና ለመጨረሻ ጊዜ ወደ ኢንግላንድ እንዲመጡ ያደርግ የነበረውን ውትወታ እርግፍ አድርጎ ስለተወ ሊዝ በዚህ ጉዳይ ላይ ያላት ተስፋ ሁሉ ተሟጦ የቀራት ጸጸት ብቻ ሆኗል። ልክ እንደ አባትሽ ግትር ስለሆንሽ ሁሉንም ነገር አበላሸሽው፣ እየተንተባተበች ኢድዋና ላይ ምንም እንዳልደረሰ ሁሉ ወቀሳ ከሐዘኗ ያጽናናት ይመስል ዘለፏን አጠናክራ ቀጠለች። እንድትመጪ ስትለመኝ እምቢ ማለትሽ ጨካኝና ራስ ወዳድ እንደሆንሽ ያሳያል። ይህ ስትናገር ፊሊፕ ትዕግስቱ አልቆ በንዴት ወደ አክስቱ እየተራመደ ምንም እህቴን ራስ ወዳድና ጨካኝ የሚያስብላት ነገር አላደረገችም። ፊሊፕ ጥርሱን እያንቀጫቀጨ አይኑን አፍጥጦ በጩኸት ሲናገር ኢድዋና መሃል ገብታ ወደ ደጅ ወጥቶ ልጆቹ ምን እየሰሩ እንደሆነ እንዲያያቸው አዘዘችው። አክስት ሊዝ ለ26 ቀናት የቆየች ቢሆንም ጥቂት ቀን ብትጨምር ግን ታሳብዳት እንደነበረ ኢድዋና እርግጠኛ ነበረች። ልጆቹን
هلگزیم گرایی گابچه چوی کویشون لدکی کم بیون وکسوان نالک سوان سطح قدرتان بریسن بده چو به میچرشاگن ادوانا یا کستوان چکچکام کو کم سلاکاتاد ولی جو چامینی ثابت است اسکاون لمن کاتل دفتر چونک آچون لمسو گرلو تقدان بر لیدوانا نه لثکورت لجوج یعنی هل ترجمه لیلون للیزگن که کهتگار یه نبراتن از دست سایچو تاتن نتگیزه چون یه میاستا وسواتن آن دندک آج وده انگلان دیزاله مید از دقلال لچ کارا سامن تات بوالا از که بابور تابیو یه میوستا جلبا از کارل ببوتا درشنگوات ایدوانا لیز سلیتوا مالکس مچی مندم باتا کوم ارگتنیاونا نبر کمت اچبک انجم رو از کهید اچبه تلت درس بیدوانا اندتن آدرش نبری کویه چو اهتوان مات آتوان یان استای ست بساج اتافان توان ست راگم یاگن یه چون سو هزانا تو چون چمرو ست تام منا چک که توان موت بوالا نی دوانا وده انگلاند لممت آت انبیتن یاب مونا چو ست توکس کزی بوالا ازش مدر لائی بیوت لما کویهتن دم مات تفلگ دگاگ ماست ناگر بمچر رشام فسمو کدست تایراک احیوتن دت تگفا یاد رگاتن باله بیتوان روپرتن ست ساده نی دوانا گر بکو یه چبک اناتوست کزیوچی ای دوانا یالمان نمگزا ولاجو چوان کتا چبتا سکاکی مشی جمبرو اسکاونو درس بیت سبونن دنبر لما کو یه یاد رگت چون ترتنا یک فلک چون مسوات نتان ستا آن دمگزی اکوان لتا مسگنات ویم لطبرت هات تا در مکرچم لراسامونه لیدوانا گلیس بالونه مکنیات گن سایت هکتاد لولونه گر تفاتین یادرگات کویتانو ودم تاچ بهت ملسه چو آنو داتم تلیچاتالو آلیسیس شنید واسیم ملسو مرر بلاست نگر لیدوانا تی اندسوات بی آلیسی تی بلا لتقصات بهت مکرم آلیسیس گن درک ولا لالو او آلو داتم تلی چه تلو اینو چه کم رواندونی نکرالو یه ما یه لب سو چاو تا تشند تو رو بره چوی اسید رگه چشل مندنو اند زیمان رگ مبت کوی لاتم آل تو رو برو مکوی نی کنجو ایدوانا منالبا تاکست هچو یهنن مر رگو تک کلیونی چلال یه میلاسا وستو آبینورم بسی چطلا یال لچو اهتوان لما رگا گا ترتا در رگج دمو منم لوت آمد آم انا تا چنن دونه کچن کلا تا چنو ستاو تن مچن بیونا نورا براتم وره راسو استگتا اگفار رگیزا ارگا گتا چلات ابی تا چوز کمی درسو درس هلوم ایدوانا سلتنا گرچو نگر ایا سلاس سلو اونم درس انا تا چو لن نسو بتا هم کربن دونه چننا منی هر که توی تلیج چندونج یه سوونه بر ولاجو چاچو کموتو دفن اندامت مولاچو کانو لولوم کبارونی جمره بیونم بلتو لولاجو چاچو سالوت لمادرک بیت کرستیان لث سبسبوت زمرو داجو شبمونو ایدوانی در رگچو نگگر کیتن نابرت منی حال تو داشتن رو چننا مرت اولاجو چندن برو اندی استاوسو یاد رگچو نبر یوتا چو اندیت بدستیت مولاندن بره به محبه رسه بوست منی هل تکب باین نتندن براد چو یه بگ گواد را گوست راوست یه هل متاکت یه نبراد چو تصادفون نا فتاری این نزینی مسلو یه دبار رکولی چو چند ستا چو نا بتا مدلنگو چی نبر مونات چو نیه سمو یه ابزان یو تا دامی اینوچ بمبات مولتو نبر یو این فیل لجوچ کاد دارا شو فید لفید هلو اگ دامی لائی آن دلائی تک امتو سیون لولاجو چاچو بتام کربیونو سوچ بتناتلی یوتو سلولاجو چاچو بمی نگرود نگر
ደጋግመው እንባቸውን እየጠረጉ የነበረ ቢሆንም ስነ ስርዓቱ ላይ ስለኬትና ብርት የሚሰጠው አስተያየት በወላጆቻቸው ይበልጥ እንዲኮሩና እንዲጽናኑ እንዲሁም አንገታቸውን ቀና እንዲያደርጉ አጠንክሯቸው ነበር ያለፈው። ቤተ ክርስቲያን ውስጥ ከተደረገው የመታሰቢያ ዝግጅት በኋላ ኤድዋና ቤታቸው ውስጥ ቁጥራቸው በዚያ ያለ የወላጆቻቸውን ወዳጆች ምሳይ ጋብዘይ ሲሆን ከዛ ታይታኒክ ላይ ካሳለፉት አሳዛኝ ምሽት በኋላ ለመጀመሪያ ጊዜ ቀለል ባለ ስሜት ያሳለፉት ቀን ነበር። የሚያዚያ የከሰዓት በኋላ አየሩ ለሁሉም ተስማሚ የነበረ ሲሆን አያይዘውም የአሌክሲስን የሰባተኛ ዓመት የልደት በዓል ደመቅ ባለ መልኩ አከበሩላት። ወይዘሮ ባርነስ የጋገረችው ትልቅ ጣፋጭ ኬክ ቀኑን ሞቅ ያለና ሀዘናቸውን ከሞላ ጎደል ረስተው የበዓል ቀን አስመስለው እንዲያሳልፉት የራሱ ሚና ነበረው። የቤተሰቡ የሀዘን ጊዜ ማለቁን ለማረጋገጥና ልጆቹም ብቻቸውን ይህን ያህል በአካልም በመንፈስም ጠንክረው መቆየታቸውን ያዩ ባሳለፉት ዝብርቅርቅ ዓመት አልፎ አልፎ ታገኛቸው የነበሩ የወላጆቿ የቅርብ ሰዎች አድናቆታቸውንና ደስታቸውን ለመግለጽ ለተለያዩ ግብዣዎች ቀጠሮ ሁሉ አስይዘዋቸው ነበር። ኤድዋና ጣት ላይ የቃል ኪዳን ቀለበቷ እስካሁን መኖሩንና ገና የ22 ዓመት ቆንጆ ልጅ መሆኗን ተከትሎ ግብዣው ላይ የነበሩ ወጣቶች አይናቸውን ሲጥሉባት ያስተዋለው ቤን ውስጡ የተፈጠረው የኃላፊነት ስሜት ራሱም ላይ ግርም ተፈጥሮበት ነበር። ልጆቹን አጠገቡ አድርጋ በጸጥታ ቁጭ ብላ የነበረችውን ኤድዋናን ጠጋ ብሎ የሚያምር ቀን ነበር ሲል ጨዋታ ከፈተ። በጣም የተደሰተች ትመስላለች። ለወላጆቻቸው የሚመጥን የመታሰቢያ ቀን ነበር። ፈገግ ብላ እየተመለከተችው በጣም ይወዱት ነበር። እሱም ወደ እሷ እየተመለከተ በፈገግታ ጭንቅላቱን በመስማማት እየነቀነቀ እጅግ በጣም ነው የሚኮሩብሽ። ሐዘኗ የምታስደንቅ ብርቱ ሴት አድርጎ እንደቀየራት አስተዋለ። የማይታመን ስራን የሰራሽው፣ ሲበዛ መንፈሰ ጠንካራ ልጅ ነሽ። ገና ብዙ የቀሩ ነገሮች እንዳሉ እያሰበች ፈገግ ብላ እንዳቀረቀረች ሙገሳውን ተቀበለች።